የዛሬ እንግዳችን ያለችው በሀገረ ኳታር ነው። ኳታር ደግሞ ስትሞቅም አያድርስ ነው፣ ስትቀዘቅዝም አይጣል ነው። ከአየር ንብረቱ በላይ ግን የልጄ ነገር ፈትኖኛል ትለናለች። የዛሬ እንግዳችን ትዝብት የ2 ዓመት ከ3 ወር ልጇን ኤርፖርት ላይ ጥላት ስትሄድ በቅጡ አልሳመቻትም፣ አቅፋ ፍቅሯን አልገለጸችላትም። ብዙ የምነግራት አለኝ ይቅርታ ምላታለሁ ብላለች። ግን እስካሁን ድረስ ላደረግኩሽ ነገር ከሁሉም በላይ ግን እጅግ የሚያስገርምና ለብዙዎቻችን የእይታ አቅጣጫ የሚቀይር አስደናቂ ታሪክ አላት። ቅዱስ ሚካኤል በቃ ምግብ አይደለም ጠይቀ እንዳልሞት የሆነች ውሃ ጠብታ ስጠኝ በቃ አልኩ። በቅድሚያ ከህፃን ማክዳ ጋር ቆንጆ ቆይታ እናደርጋለን። በማስከተል ትዝብትን ጋብዛለሁ። እንግዳችን ማክዳ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ስንት ዓመትሽ ነው? 8 ስንቴ ነው ልደትሽ የተከበረ ልጅ? 3 እናትሽ አጠገብሽ ሆነ አብራሽ ያከበረችው ልደት አለ እስካሁን? የለም። ታዲያ አንቺ ከማን ጋር ነው የምትኖሪው? እሷ ውጭ ሀገር ከሆነች ከአባቴ ጋር። እማ ስትናፍቅሽ ለአባት ነግሪዋለሽ? አልነግረውም። ተይ እንጂ። ግን አንዳንዴ ነግረዋለሁ። ምን ትይዋለሽ? እማዬ ናፍቀኛለች ደውልልኝ እለዋለሁ። ናፍቃሽ ግን ሳትነግሪው ቀርተሽ ታውቂያለሽ? አላውቅም። ኢትዮጵያ ያለች እማ ምን ታደርግልሽ ነበር? ትምህርቴን ታስተምረኛለች። የአንቺ እናት ኢትዮጵያ የነበረችበት ጊዜ ስታስቢው ይናፍቅሻል? አዎ። ምኑ ይናፍቅሻል? ስራ ካሌላት የምታደርሰኝ ትምህርት ቤት። እናቴ ብትኖር ኖሮ ምን አለበት ዛሬ በኖረች ያልሽበት ቀን አለ? ትምህርት ቤት ሄጂ ቁርስ ልንበላ እጄን ስታጠብ ክፍል ገባውና ቁጭ ስል አስታወሰችኝ። እሺ ምን አለበት እናቴ ብትኖር አልኩ። ለምንድን ነው የፈለግሻት የዛ ቀን? አብራኝ እንድትኖር። ለምንድን ነው ግን አብራሽ ማትኖረው? እኔን ለማስተማር ወደ ኳተር ወደ ሀገሮች ሄደችና ሰርታ ገንዘብ ካገኘችው በኋላ መታ እኔን ማስተማር። ሰርታ ገንዘብ ትልካለች፣ አንቺም ትማሪያለሽ። ስትናፍቅሽ ናፍቆትሽን በምን ታካክሻለች ታዲያ? በሰጠችኝ አሻንጉሊት። ምን ታደርጊዋለሽ? እሷ ስትናፍቅሽ አቅፎውና ስሟለሁ። ማታ ማታ ስተኝ ከማን ጋር ምተኝ? ከአሻንጉሊቴ ጋር። እማ ምን ስትልሽ ነው በጣም ደስ የሚልሽ? ልላክልሽ ስትል ምን ላክልሽ ስትልሽ ደስ ይልሻል? እማዬ ምን ስትልሽ ነው የምትከፊውስ? አስከፈተኝ አታውቅም። እውነት ከማ ጋር ተቀያይማችሁ ተኮራርፋችሁ ታውቃላችሁ? አናቅ። ጭራሽ ምንም አልተቀየምሻትም? አልተቀየምኳትም። እኔን ለማስተማር ስለሆነ እዛ የሄዳችሁ ለዛ ነው እንጂ አልቀየማትም። ስለዚህ ትረጃታለሽ። ደስ በሚሉ ቃላት ፍቅርሽን ግለጪላት እስኪ። ስለለፋሽ አመሰግንሻለሁ እና ወድሻለሁ። ለምን? ለእኔ ስትል ሁሉንም ነገር ስለምታረግ። ኳታር ምን አይነት ሀገር ትመስልሻለች? ሰዎቹ ጥቋቁር፣ ሀገሪቷ ደግሞ ወንዝ ያላትና ባህር ዳር። ኳታር አረብ ሀገር ነው፣ ሰዎቹ ነጫጭ ናቸው። እሺ ዛሬ ከማዬ ጋር ትገናኛላችሁ። መጠየቅ የምትፈልጊያቸው ጥያቄዎች አሉ? የተወደዳችሁ የማክዳንና ትዝብትን ደግሞ ይዤላችሁ መጥቻለሁ። ትዝብት ከሀገረ ኳታር እንዴ ነሽ? እግዚአብሔር ይመስገን። የዛሬው የልጄ ናፍቀኝ ፕሮግራማችን ትንሽ ለየት የሚያደርገው የአንቺ ታሪክ ራሱ በጣም ሊደመጥ የሚገባውና የብዙዎቻችን እይታ የሚቀይር ነው ብዬ ስላሰብኩኝ ከአንቺም ጋር ቆይታ በደንብ እናርግ ብዬ ነው። መጀመሪያ ከልጅሽ አባት ጋር እንዴት ተዋወቃችሁ? የመጀመሪያ ዓመት ተማሪ እያለሁኝ ሴልስ ሆኖ የሚሰራበት ድርጅት ላይ የኔ እህት ደግሞ ካፍቴሪያ ነበራት እዛ እና ከትምህርት በኋላ እሷን ደግሞ አግዛት ነበር በአንዳንድ ነገሮች። ከዛ አንድ ቀን ፈተና ረፈደብኝ። እህቴ በቃ እሱን ፊት ለፊት ስታገኘው አድርስልኝ በዛው ትምህርት ቤት ምናምን ነገር። የመስሪያ ቤት መኪና ነው ያለው? በቃ ግቢ ውስጥ ነው ያስገባኝ ማለት ይቻላል። አደረሰኝ ምናምን አደረሰኝ። ከዛ በኋላ ቋሚ ሹፌር የሆነው ቀረ። እሺ ከስራ ሲመለስ ምናምን ይደውልልኝ እና ወተሽ ከሆነ ላድርስሽ ብዬ ነው ምናምን ይለኛል። በዛው መቀራረብ ምናምን ጀመረን። ከዛ ማማዬ ያው ከጋብቻ በፊት ነው የመጣችው ማለት ነው። የፍቅር ጥያቄው ከሱ ነው የመጣው? ያንቺ ሀሳብ ነው? እንዴት ነው ወደ ፍቅር የተቀየረው? ከሱ ነው ግን በየቀኑ ተቀራረብን። የተቀራረብ ቻሌንጅ ነበረው ሁለታችንም አብረን ማንሆንባቸው በእኔም ቤተሰቦች በእሱም ቤተሰቦች። ያው በእኔ ቤተሰቦች ያው ገና ናት ብለው ስለሚያስቡ ነው ኢቭን
ማማ ስትረገዝ ገና 17 አመቴን እየጨረስኩ ነበር። ወደ 18 ማርገዝሽን ስትነግሪው ምን አረ? አረ እኔ ያልነገርኩትን ፈርቼ እርጉዝ መሆኔን ራሱን ያላቅም ነበር። እኔ ጓደኛዬ ናት። እኔ ጎዴን እያመመኝ ነው። እንቅልፍ ራሱ ስተኛ ምንም አይመቸኝም። አልኩም እንደሆንኩ አላቅም ስላት ሰፈር ውስጥ ያለ ክሊኒክ ነበረ፣ ይዛኝ ሄደች። እሺ ቼክ ስታስደርገኝ እርጉዝ መሆኔ ተረጋገጠ ማለት ነው። ከዛ በጣም ፈራሁ። የፈራሁት ግን እሱን ሳይሆን እናቴን ነበር። በጣም ጓደኛዬ ደወለችለት እና ለሱ በቃ እርጉዝ መሆኔ ስትነግረው እና እንደዚህ ነው የምትነግሪኝ፣ ኮንግራ ብለሽ አትነግሪኝም ማለት ነው። ሽማግሌ ላከ? አዎ ሽማግሌ ላከ። አገባለሁ ብሎ ነው? አዎ በቃ ትምህርቷ ምናምን ስትል ትምህርቷን እኔ ጋር አብረን እየኖር ትምህርቷን ትጨርሳለች ብሎ ቃል ገባ። ከዛ የት ነው የተወለደችው ማክዳ? እሱ አስቀድሞ ጥንቃቄ አድርጎ ነበር። ቤት አንድ ክፍል ቤት ተከራይቶ አልጋ ምናምን ተገዝቶ ሬዲ አድርጎ ሊሆን ነገር ከተፈጠረ ብሎ ማለት ነው። ከዛ በቃ እናቴ ያውቀብኛለች አልኩት። ወሰደኝ፣ እዛ ቤት ተቀመጥኩ። እሱ ማርገዝሽን ሲያውቅ ምንም ፍቅሩ አልቀነሰም? አልተቀየረብሽም? እውነቱን ለመናገር አልተቀየረብኝም። ሲሰጠኝ የነበረው ነገር መልካም ነው። በአቅሙ በዛን ሰዓት በሚችለው ነገር አድርጎልኛል። ከእሱ ጋር ባላችሁ ቤት ነው የወለድሽው? እናቴ ጋር መሄድ አለብሽ አለፈራ። ምክንያቱም ጓደኛም እያለን ኮሌጅ ላይም እንደገና በፊትም ማስሪያ ክለም የተማርኩ ይጥለኝ ነበረ ራስ እንደ መሳት እያረገ። እሺ ሰው እናትሽ ጋር የታረስሽው? ወደ 9 ስቃረብ መሄድ አለብሽ አለኝ። ምክንያቱም እሱ ሹፌር ነው፣ የተለያየ ሀገር ነው የሚዞረው በየክፍለ ሀገሩ ምናምን እና አጠገቢ አይሆንም ብዙውን ጊዜ። እሺ እዛ እሷ ጋር ወለድኩ እና መንገድ ምናምን ቆሻሻ ምናምን ታጸዳለች ምናምን እና በኢትዮጵያ 11 ሰዓት ምናምን ላይ ነው የሚወጡት ለሊት ለሊት። አረ ከዛ በፊትም ይወጣሉ? እኔ ማማ እና እናቴ አንድ አልጋ ላይ ነው የምንተኛው፣ ግን አትተኛም ነበር እናቴ። በቃ ዝም ብላ ልጄን ትጠብቅ ነበር። በዛ ላይ እግሯን በቃ ለኛ ተስፋፍተን እንድንተኛ እሷ በጣም ተጨናንቃ ነበር። የምትተኛ መኝታዋ እንኳን አይመቻትም ነበር እና ምን አሰብኩ በቃ ለእናቴ የጉልበት ስራ እየሰራች በቂ እንቅልፍ አለመተኛት ይበልጥ ይጎዳታል አልኩና እኔ ወደ ቤት መሄድ ፈልጋለሁ ምናምን አልኩ። አይሆንም አለች ከክርስትና በፊት። ከዛ አይ መሄድ አለብኝ ብዬ ጫና አደረኩኝ። ከዛ ሄድኩኝ ወደ ቤት። ከዛ ወደ ቀራሴን ማመን በስን ጊዜሽ ገና ክርስትና ሳነሳ አንድ ወር ምናምን። ሶ ታዲያ ወደ አረብ ሀገር የሚሄዱ ሀሳብ እንዴት መጣ? ማለት አንደኛ ያው ከበደኝ። እኔም ጋር ልጅነት አለ፣ ትዕግስት ምናምን የለም። የኢኮኖሚ ችግር ነው ወይስ የሰላም ማጣት ነው ወይስ ምንድን ነው? እኔ የተረዳሁበት መንገድ ይሁን እሱ ጋር ይሁን ስህተቱ እኔ አላቅም፣ ግን አለመግባባት፣ የባህሪ ለውጥ እሱ ጋርም ሳይ ምናምን ነገር ብዙ ማግባቡ ነገሮች ሲፈጠሩ እኔ ልሂድና በቃ ኑሯችንን እናሻሽል እኔም ልስራ ምናምን አልኩት። አላመነበትም። እኔ ግን በቃ ከእሱ ጋር መሆኑ በጣም ይከብደኝ ነበር በዛን ሰዓት። ለምንድን ነው አብረሽ መኖር ያልቻልሽው? ከሌሎችም ይመጣልኝ ነገር አለ፣ እንዲህ ቦታ አየ ነው ከአከሌ ጋር አየ ነው አይነት ነገሮች ይመጡልኛል። እሱም ጭንቅላቴ ውስጥ አብሰለስለዋል። ከዛ ደግሞ እሱን ስጠብቅ አይመጣም፣ በጊዜ ያመሻል። በጣም የጎዳኝ የትኛው ጊዜ ነው? ወልጄ አራስ የነበርኩበት ሰዓት በጣም እያመሸ ለሊት ነበር የሚገባው። አይወደኝም አልልህም፣ ግን በቃ የሆነ ነገር አለ። ተጣልቼ ከእሱ ጋር ሁለት ወር እናቴ ጋር ገባ። እሱም ስትረስ ስራውን መስራት እስከሚያቅተው ድረስ የእሱ የስራ ባልደረቦቹ አለቆቹ ምናምን ደውሎ አዋሩኝ። እኔ ፈራሁ ማለት እሱንም እምቢ ማለት እንደገና እናቴንም ደግሞ ፈራኋት። ማማንም ወልጃትም እየተማርኩኝ ነበር እና ክፍል ውስጥ ቁጭ ብዬ አስተማሪውን እያዳመጥኩት ወድቅ ነበር። እኔ ትምህርት ላይ ፎከስ ማድረግ አልቻልኩም። ወጥቼ የማስበው ቤት ውስጥ ያለው ነገር፣ ቤተሰቦቼ ጋር ልጄን ምናምን አስባለሁ። ከዛ በቃ ብዙ ነገሮች ይጮብኛል ውስጤ ማለት ነው። መጀመሪያ የሄድሽበት ሀገር የት ነው? መጀመሪያ ቤሩት ነው የሄድኩት። ቤሩት እንደጠበቅሽው አገኘሽው? ምን ነው እዛው በቃ እሱ ጋር ደስተኛ ሳልኖር ሳልሆን በኖርኩኝ ነው ያልኩት። እንዴት እንጃ በቃ አላቅም። ከቆሻ እንዴት ነው ከጋርቤጅ ውስጥ ምግብ አውጥቶ እስከ መብላት ድረስ ዋጋ አስከፈለኝ ሀገሩ። ማለት የመጀመሪያ የገባሁበት ቤት ባልየው ሚስቱ የካንሰር ታማሚ ናት እና ባልየው የሴት አመል አለበት። ኪችን ውስጥ እሷ ከኋላ ቁጭ ብላ ምናምን የብር ምልክት ያሳየኛል፣ ብር ትፈልጊያለሽ አይነት ነገር። ከዛ እኔ ፈርቼ ዝም ብዬ ሰርቼ ስራ እንሰራለሁ ምናምን። በዛ ላይ ደግሞ ማማ ትቻት ወደ ኤርፖርት ላይ የተሰናበትኳት መንገዱ ምንም ሰላም ሊሰጠኝ አልቻለም። ምክንያቱም አሻግራ እስከምርቅ ድረስ እያየችኝ ነበር እና ዞር እያልኩ ሳያት እያየችኝ ነው። አሁንም በቃ ያ ነገር ጭንቅላቶች ተቀረጸ እና
በቃ ያ ስሜቱ በጣም ሰላም ነሳኝ። በቃ ያ ነገር ነበርና ይዛኝ ሄደች ቢሮ ማለት ነው። ይዛኝ ሄደችና ደስተኛ አይደለችም። ጎበዝ ናት ስራ ላይ ግን ምንም ደስተኛ አይደለችም። ሁሌ ነው የምታለቅሰው። ስለዚህ ችግሯን ጠይቃት አለችው። ሲጠይቀኝ ልጄን አፍቃኝ አልኩት። ምን አጨማልቅሻለሁ? ስራ አይደል እንደ መጣሽ ምናምን። አንቺ አሁን ልጅ አለሽ ራስሽ ልጅ አይደለሽ ምናምን አለኝ። ከዛ አሁን ልጅ አለኝ በቃ ወደ ሀገር ይሸኙኝ አልኩት። እንዴ ብዙ ብር ነው ለአንቺ ወጣው፣ ሌላ ቤት እንቀይርሻለን አሉ። ይቀየሩ የገባሁበት ቤት በቃ እሺ፣ ልነግር አልችልም። በጣም የሚያስጨንቅ ቤት ገባ ማለት ነው። ከመጀመሪያው ቤት የባሰ? አዎ። አባቷ ትልቅ ሰው ነው፣ ከቤት ውጭ ነው የሚኖረው። ቤቱ እዛው አካባቢ ሆኑ ትንሽ ራቅ ይላል እና ቤት ውስጥ እነሱ ሲወጡ ምናምን ውጭ ላይ መኪናው ግቢ ስለሌለው ፓርኪንግ ላይ መኪና የነሱ ከሌለ አጣርቶ ይመጣ ነበር። በር ያንኳኳብኛል። የመጀመሪያ ቀን ሳላውቅ ከፈትኩለት እና ትንፋሽ እስኪያጥረኝ ከግርግዳ ለጥፎኝ ሊደፍረኝ ማለት ነው። ባሏ ነው የሴትዮዋ ወይስ አባቷ? አባቷ ነው። ሁለት ሶስት ጊዜ እንደዛ ሙከራ አደረገ። ከዛ በር መዝጋ አልከፍትም ብዬ መዝጋት ጀመርኩ። የመጀመሪያ ቀን እንዴት ዳንሽ? ገፈተርኩት ወጥቶ ሄደ። የመጀመሪያው ጊዜ የሁለተኛውም ጊዜ አለቀስኩ። ሳለቅስ ደንግጦ ሄደ። በሶስተኛው ገፈተርኩትኝ። ግፊት ታማሚ ነው አይ ቲንክ። ውሃ ምናምን ስጭኝ አለኝ። የሆነ ማይሆን ነገር ውስጥ ገባ መሰለኝ። ከዛ ያንን ነገር አቀረብኩለት ምናምን ነው ወጣ። በአራተኛውም ተስፋ ላለመቁረጥ ያን ቀን ደግሞ ቤሩት ነው የሄዱ። ከእኛ ቤት ቤሩት የአንድ ሰዓት ምናምን መንገድ ይሆናል። ሩቅ ነው፣ ወደ ገጠር ነው የኔ ቤት ማለት ነው፣ እኔ ከእነሱ ጋር የነበርኩበት ቦታ። ከዛ በጣም ርቀት ቦታ እንዳሉ ስላወቀ መጣ። አልከፍትም አልኩ በሩን። በጣም ረጅም ሰዓት ጀረስ መምታት ጀመረ። ዝም አልኩኝ ውስጥ ሆኜ፣ እሱ እንደሆነ አይቼ ማለት ነው። ምን አላት ለእሷ፣ እኔ ታምሜ ልገባና እረፍት ላደርግ አንቺ ጋር በር ባንኳኳ አልከፍትላችሁ አልከፍት አለችኝ። አሞኝ በር ላይ ውላ ወደኩ ነው አይነት ነገር ለእሷ ነገራት። እሺ በበረንዳ በውጭ በኩል እኔ እያጸዳው መስታወት እያጠብኩት ስለሆነ ስለዘጋሁት በሩ ውሃ እንዳይገባ አልሰማውም ብዬ ካድኳትኝ ማለት ነው። ከዛ በቃ መቋቋም አልቻልኩም። በዛ ላይ ምግብ አበቂ ምግብ አላገኝም ነበረ። የሆነ ሰዓት ላይ አቅም በጣም ኢነርጂ የሚባል ነገር የለም፣ እየሰራው ወድቅ ነበር። ትንሽ ፀሐይ ከመታኝ በተለይ በቃ ምን አደረገች፣ ሆስፒታል ወሰደችኝ እና ስካነር አስነሳችኝ። ጭንቅላቴ ሙሉ ገባው ማለት ነው። ከዛ ምን እንዳሏት አላቅም፣ ጭንቅላት ላይ የሆነ ጉዳት አለ፣ ለእሱ መድኃኒት መውሰድ አለብሽ። ስለዚህ የሁለት የሶስት ወር ደመወዝ አልሰጥሽም ለህክምናው ከሱ ነው ስትለኝ አልወስድም አልኩኝ። እና ከዛም እንደውም አልፈልግም መስራት ቢሮ ውሰጅኝ አልኳት። ከዛ በኋላ መጀመሪያ እምቢ ብላ ነበር፣ ቀጥሎ ሻንጣዬን ሳዘገጃጅ ከዛ ሻንጣውን ታየውና ወስድ ልውሰድሽ፣ መጨረሻ ላይ እሱ ኤጀንሲው ማለት ነው ልጁ መቶ ይወስዳል ሻንጣሽን አለች። እሺ ብዬ በለበስኩት ፒጃማ ወጣው ማለት ነው። ከዛ ስወጣ የተቀበለኝ በጥፊ ነበር። በጥፊ የመታሽ ማን ነው? ለሁለተኛ ጊዜ ነው የሄድኩት። የመጀመሪያ ጊዜ ሄድኩ፣ ሶስት ቀን ሄድኩኝ፣ የሚወስድሽ ሰው አልመጣም ብሎ መለሰኝ። እኔ ቤት ልቀይር ነበር የሄድኩት ሶስት ወር ሳይሞላኝ በፊት ማለት ነው። እሺ ከሶስት ወር በኋላ ስለማይመለስላቸው የከፈሉት ብር ለቢሮ ሰው ልቀይርልሽ ሲላት፣ አልፈልግም ራሷን ነው የምፈልገው፣ በደንብ አርጋ አስተምረሃት ላካት አለች። ዳት ሚንስ በደንብ ችግር እንድታይ አድርጋት አሰቃያት አለች። እሺ ከዛ ልክ ስገባ ወደ ደረጃ ወደ ላይ ነው ይዞኝ የወጣው። ልክ ደረጃውን ጨርሰን መግቢያው በር ላይ ስደርስ በጥፊው ሲመታኝ ወደኩኝ። እንዲሁም አቅም የለኝም ወደኩኝ። በእግሩ ወደ ውስጥ ገፋኝና አስገብቶኝ በእግሩ በሩ ዘግቶብኝ ሄደ ወደ እሷ ጋር ማለት ነው። ከዛም ካስገባኝ ቀን ጀምሮ ለአራት ቀን ምግብም ውሃም የለም። ምግብ ሳይ ስፈትሽ ውስጡ ክፍል ውስጥ እየተበላሸ እንደዚህ እየተጠባበቀ አለ አረንጓዴ ሰርቶ የእነሱ የሚበሉት ዳቦ እሱ ነው ያለው። ከዛ የሆነ የሚቀባባ ነገር አለ እሱም ኤክስ አድርጓል። ወይ ቧንቧውን ውሃ ልጠጣ ስከፍተው እንደ ማር የተምዘገዘገ ነው የሚወርደው፣ ካለመከፈቱ የተነሳ ከመቆየቱ የተነሳ ማለት ነው። ከዛ በቃ ልብለው አልኩኝ የተበላሸውም ማለት ነው፣ ምክንያቱም ነፍሴ ማቆየት ስላለብኝ አልቻልኩም። እያየሁት ያንን መብላት አልቻልኩም። ቀኑ ሚካኤል ነበር የዛን ቀን። ከዛ ቅዱስ ሚካኤል በቃ ምግብ አይደለም ጠይቀ እንዳልሞት የሆነች ውሃ ጠብታ ስጠኝ በቃ አልኩ። ምክንያቱም አፌ ተጠባብቆ ደርቆ መጮህም መጣራትም አልችልም፣ ኢነርጂ የለኝም። ግርግዳ እያስኩ ነው ሽንት ቤት ምገባው ለመጠቀም። አንድ ቢጃማ ነው ያለኝ የለበስኩት ነው። እስከዛን ቀን አልቀየርኩም አልታጠብኩም። ከዛ
ከዛም በፊት ኤሌክትሪክ ነበር መስኮቱ ላይ ሊይዘው ነበር። የሚገርምክ ነገር የፈጣሪ ስራ፣ ሊይዘው ሲል የሆነ ነገር ይገፋኛል፣ መያዝ አልቻልኩም ኤሌክትሪኩን። ከዛ እሺ ቅዱስ ሚካኤል ወይ ውሃ እንኳን ምጠጣ ውሃ እንኳን ስጠኝ ብዬ አለቀስኩኝ። ከዛ የሆነ ድምፅ ሰማሁ። መቶ ዶክመንት ወስዶ ሲወጣ በሩን አልዘጋውም ነበር፣ ረስቶት ይሁን አላውቅም። ከዛ ድምፅ ሰማሁ፣ የአበሻ ድምፅ ስሰማ በዳዴ ነው የሄድኩት ወደ በሩ፣ ከበሩ የወጣሁት ቆሜ የሚሄድ አቃተኝ። ከዛ ወጣሁና እሷን ለመጣራት ፈልጌ እንዴት ድምፅ አውጥቼ ልጣራ አቃተኝ። ከዛ ደረጃው ጋር ሳልደርስ እንደዚህ የተከመሩ ፔፐሮች ምናምን ነበሩ፣ የስራ ማለት ነው። እሱን ወደ ታች ናድኩትኝ የተወሰነውን ማለት ነው። ከዛ ወረቀቱ ወደ እሷ ሲበታተን ቀና ብላ አየች። ከዛ እየሮጠች መጣች ወደ እኔ። ከዛ አረብ ነው የመሰልኳትኝ ማለት ፀሐይ ብርሃን ምናምን ካለማግኘት የተነሳ ነጮኝ ያለው ውስጥ ማለት ነው። እና እየሮጠች ሄዳ እነዚህ በፕላስቲክ ኩባያዎች አራት ነው አምስት እንዲህ በደረቷ አቅፋ ምናምን አመጣች። አቅፋኝ አለቀሰች። አቅፋኝ ወደ ውስጥ አስገባችኝ፣ ውሃውን አጠጣችኝ። ስራሽን ስጨርሺ ቢ ብሎ የሰጣት ብሬክፋስት ነበር። እሱን ደግሞ ለእኔ አበላች፣ ውሃ አጠጣች። አለቀሰችና ምን እንደተፈጠረ ስትጠይቀኝ ትንሽ ስለቆየች ከኔ እዛ ጋር ነገርኳት። የተፈጠረውን ነገር ስነግራት ጥፊ አለችኝ። የፈለገውን ያምጣ ከፈለጉ ይግደሉኝ አለች። እሷ ላይ ችግር ላለመፍጠር የአንድ ዓመት ልጅ እንዳላት ስለነገረችኝ ችግር ላለመፍጠር አይ አልኳት። በቃ ይህን ካልተስማማሽ ደግሞ ተመልሰሽ ግቢና ባገኘሽው አጋጣሚ ጥፊ ከቤት አለችኝ። አሁን እሺ በያቸው፣ መድኃኒቱንም ወስዳለሁ በያቸው፣ እያማተብሽ ጸሎት እያረሽ ውሰጂ መድኃኒቱንም አለች። አንዱ ለሶስት ቀን ዝም ብያቸውና ከዛ ኦኬ ብያቸው አለች። እሺ አልኩኝ። እሷን ሲያይ ፈርቶ ነው መሰለኝ የሚበላ የሚቀባባ ነገር ምናምን ገዝቶ አመጣና ሰጣት፣ ብሉ ብሎ ሰጣትኝ። እሷ የሆነ ነው የምትንከባከበኝ። ከዛ እሷ ስትሄድ በሁለተኛው ቀን ነው ምናምን ዋናው የቢሮ ዋና መጣ። ሳል ምናምን ስጀምር ሰው ያለ አልመሰለውም፣ ውስጥ ሰው አለ እያለ መጣ፣ በአረብኛ ማለት ነው። ከዛ አለ ማለት አልቻልኩም፣ ድምፄ አይወጣም። ከዛ መጣ ዝም ብሎ ከፍቶ ሲገባ አገኘኝ እኔን ማለት ነው። ሶፋው ሌዘር ነው፣ ወቅቱ ሙቀት ነው። ሌዘሩ ጀርባዬን እንዴት እንዳቃጠለው ልነግር አልችልም። የምትለብሰው ነገር የለም። መጣና ምን ሆነሽ ነው አለኝ። ከዛ ማቃት አንድ ቃል ናት፣ ጅዋን ማለት ራበኝ ማለት ነው፣ እርቦኛል ብቻ ነው ያልኩት። ቆሜ መሄድ እንደማልችል ሲያውቅ አቅፎኝ ወደታች ይዞኝ ወረደ። የንጽህና መጠበቂያ ምናምን ገዘዘልኝ፣ ምበላቸውን ነገር ገዛዝቶ አብልቶኝ፣ ከዛ በኋላ የሆነውን ነገር ጠየቀኝ ማለት ነው። የትም ቦታ ወስዳችሁ አሰሩኝ ወይም ሀገር የሸኙኝ፣ እዛ ቤት ግን አትመልሱኝ አልቻልኩም ብዬ የሆነውን ነገር በምችለው አቅም ለማስረዳት ሞከርኩ። በቃ እሺ አለኝ። በነጋታው ምን ብሎ እንዳሳመነው አላውቅም። አይቻልም፣ ራሷ ጋር ነው መመለስ ያለባት፣ አይምሮ በሽተኛ ናት፣ መድኃኒቱን ማወጣ አለባት። ሴትዮዋም ደግሞ ሌላ ሰው አትፈልግም፣ ራሷ ነው የምትፈልጋት አለ። ልጅቷ የነገረችኝን ነገር አስታወስኩኝ። እሺ እወጣለሁ፣ በቃ እወጣለሁ፣ እመለሳለሁ አልኩት። የማማ ልደት በሳምንቱ ነበረ። ሚካኤል ነው ቀኑ፣ ህዳር ሚካኤል ነይ አለኝ። ታች አስወረደኝና መድኃኒቱን ሰጠኝ። እያየሁሽ ዋጭ አለኝ። ሙሉን ስውጥ አላውቅም፣ እሱም በደንብ አስተካክዬ አላየሁም። ብዥ አለብኝ ሙሉ ሰውነቴ፣ በቃ የማልቆጣጠር አይነት ስሜት ተሰማኝ፣ ወደኩ። ከዛ ወረ ካርቶኑን አነበበውና ምንድን ነው ያደረግከው አለ ዋናው። ከዛ ሙሉ አይሰጥም ግማሽ ነው የሚሰጠው ለምን ሲለው፣ ኦኬ አለ አላወኩኝም ምናምን አለ ማለት ነው። ከዛ እዚሁ እያለች እምቢ እንዳትል ከገባሽ በኋላ ለሶስት ቀን ስጧት መድኃኒቱን የግድ ተባለ ደግሞ። ከዛ ደግሞ ግማሽ ግማሽ እየሰበረ በየቀኑ አጠገቤ እየመጣ እያስዋጠኝ ቼክ እያረገ አፌን ይወርዳል። ለሶስት ቀን እንደዛ ካረገ በኋላ ሴትዮዋን ደውሎ ጠራት። ነው ና ውሰጃት አላት። ከዛ መታ ወሰደችኝ። እንደገባው ገላሽን ታጠቢያለሽ፣ ታጠብኩኝ፣ ልብስ ቀየርኩኝ፣ ወደ ስራ እየተጋጨው ከግርግዳ ጋር እየወደኩ የዛን ቀን የምችለውን ሰራራሁኝ። እራት ሰጠችኝ፣ በላሁ፣ ተኛሁ ማለት ነው። በእንደዚህ አይነት ሁኔታ እስከ ሰባት ወር ቆየሁ ማለት ነው። መድኃኒቱ ቀጠለ ሰባት ወር ሙሉ? አዎ፣ ልክ ስውጥ እወድቃለሁ እና ድንዝዝ ነው የምለው። መናገር ማስረዳት እየፈለኩ እንኳን ማስረዳት አልችልም የምፈልገውን ነገር። እንቅልፍ ጭራሽ አልተኛም ያን መድኃኒት መውሰድ ከጀመርኩ በኋላ። ዝም ብዬ ስወድቅ ስራ መስራት ሲያቅተኝ ምን አልኳት፣ በቃ በሞቱም በተኛውበት ብዬ በቃ ቀን ቀን አትስጭኝ፣ መድኃኒቱ የሚቻል ከሆነ ስራ ጨርሼ ልተኛ ስል ስጭኝ፣ እየወደኩ ስለሆነ በቃ ወጪ ተኛለሁ አልኳት። ከዛ እሺ አለች። ማታ ከመኝታ በፊት የመጀመሪያ ልጅ አስጠራኛለች፣ ኪችን ታስወጠኛለች፣ ቼክ አድርጋ ተኝ ትለኛለች፣ ተኛለሁ። በዚህ ሁኔታ ቀጠልኩኝ እስከ ሰባት ወር ማለት ነው። ከዛ ሰባት ወር ሲሆነኝ ልጅቷ የነገረችኝን አሰብኩ።
እግዚአብሔር ይቅር ባለኝ ያገኘሽውን ብር የነሱ ሚናው ምናምን አልሰርቅም እንዳት ይበቃ። ፍለፊት ያገኘሽ ብር ካለ ይዘሽ ለትራንስፖርት ማለት ነው ብር አይሰጡኝም። እስከዛን ጊዜ ድረስ እግዚአብሔር በሚያውቀው በንጽህና ነው የሰራሁት፣ በታማኝነት ነው የሰራሁት። ግን በቃ ራሴን ማትረፍ ስላለብኝ ቁርስ እየበሉ እነሱ እኔ ደግሞ መኝታ ክፍላቸውን እያጸዳሁ ነበር። 20 ብር ወሰድኩኝና ደበኩኝ ማለት እንዳያገኙብኝ። አብሬው ነው የምተኛው፣ አብሬው ነው የምነሳው። ሻወር ቤት ስገባ ይዤው ነው የምገባው እሱን ብር ማለት ነው፣ እንዳይጠፋም እንዳያውቁብኝም ማለት ነው። ከዛ አንድ ቀን ሆስፒታል ለልጅ ዋለ ቀጠሮ ትሄድ ነበረ። ከዛን አንድ ቀን በፊት ህልም አየሁ ስጠፋ ማለት ነው። የለበስኩትም ልብስ ምናምን በቃ የጠፋው ቀን የለበስኩትን ነው ህልም ላይ የሚያየሁት ራሱን ነው ማለት ነው። ጠዋት ላይ ዝናብ ነበር ምናምን። የሚገርም ነገር ቤታቸውና የፌዴራል ደግሞ ጠባቂ ያሉ እንደ ጥይት እንደዚህ ይዞ ነው በመስኮት የሚጠብቁት ማለት ነው። እዛ አካባቢ ላይ ከተኮሱብኝ ድምፁን ላለመስማት ጆሮዬን እንደዚህ ያስኩኝና ዝም ብዬ መሄድ ጀመርኩኝ ማለት ነው። በቃ ቦርሳዬን የጋርቤጅ ፌስታል ውስጥ አደረግኩኝና ጥቁር ፌስታል ቆሻሻ ምጥል አስመስዬ ነው የወጣሁት ማለት ነው። ምንም አይነት ነገር ቆሚም የሚል ማስጠንቀቂያ ምንም አልሰማም፣ ዝም አሉኝ። እየሄደ የነበረ የቤት መኪና አገኘውና እስከ አስፋልቷ ድረስ ሸኙኝ አልኩኝ። ከዛ እስከ አስፋልት ሸኙኝና ሄዱ። ያችን 20 ብር ይዤ ሴንትራል ገባሁ፣ ስልክ መደወያ፣ የህዝብ መደወያ ቦታ ማለት ነው። ስልክ ደወልኩኝ፣ የተሰጠኝ ቁጥር ነበረ። የሆነ ነገር ከገጠመች ደውይላት ብለውኝ ማለት ነው። ቤይሩት የምትኖር ልጅ አለች፣ እዛ እሷ ጋር ደወልኩላት። ስልክ አታነሳልኝ ሞከርኩኝ። ከዛ ያለኝ አማራጭ ዝም ብዬ መሄድ ነበር ቤይሩት የሚባለው ቦታ። የት እንደሆነች እኮ ልጅቷ አላውቅም። ከዛ በኋላ ልጁን ያስኩኝ፣ ሶሪያዊ ዜጋ ነው ሹፌሩ ማለት ነው። የት ነች ሲለኝ ቤይሩት። እኔ ቤይሩት አልሄድም ዛህሌ ከተማው ድረስ አለኝ፣ ውሰደኝ አልኩት። ከዛ ወሰደኝና ይኸውና ይሄኛው መኪና ቤይሩት የሚወስድ ነው አለኝና ከ20 ብር ላይ 3 ብር ቆርጦ ወሰደና ወደዛ መኪና ሙቭ አረገኝ ማለት ነው። ከዛ በኋላ ልክ ስንደርስ ቤይሩት አይደለም የወሰደኝ ሌላ አካባቢ ቫናት፣ ይሄ ሚኒባስ የኢትዮጵያ ማለት ነው። ሁሉም እስከሚወርዱ የኔን ብር አይቀበለኝም፣ እጄን ዘርግቼለት እኔን ዝም ብሎኝ የሌሎች ነው ሂሳብ የሚቀበለው። ሁሉም ከወረዱ በኋላ እኔን ተቀበለኝና ውረጅ አለኝ። መልስ የለም። እነሱ እንኳ 5 ብር ነው የተቀበልካቸው፣ 3 ብር ነው የተቀበልካቸው፣ መልስ ስጠኝ ስለው እንደውም ያስጨምራል አለኝ። ከዛ በኋላ ምንም ብር የለኝም፣ ስልክ መደወያ ብር እንኳን ስጠኝ ይለዋል። ለፖሊስ እንዳልደውል አለኝ። እንደ ጠፋራ ነው እንደሆንኩኝ አውቀው ማለት ነው። ከዛ አለቀስኩኝና 2 ብር ስጠኝ ከሱ ላይ ስልክ የምደውልበት አልኩት። 2 ብር ሰጠኝና የሆነ ሆስፒታል በር ላይ ደረስኩና እዛ የምትሰራ ደግሞ ሴት አገኘሁኝ ከውስጥ አበሻ ናትኝ። በር ላይ ሳገኝ ሴንትራል የት ነው ያለው እዚህ አካባቢ አልኳት። ከዛ ጠፍተሽ አለችኝ። አዎ ስላት ሌላ ሰው ከጠይቀሽ እንደዛ ብለሽ እንዳትነግሪያቸው እዛ ጋ ነው ብላኝ ጠቆመችኝ። ሄድኩኝ፣ ደወልኩ፣ ልጅቷን አገኘኋት በስልክ ማለት ነው። ሰው ልክልሻለሁ መጥቶ የሚወስድሻለች። እዛ ሴንትራል ውስጥ 3 ሰዓት ተቀመጥኩኝ። ያቺ 3 ሰዓት እንዴት ነበረች ስሜቷ? ውስጥ ሰላም ነበረ እስከ 3 ሰዓት እስካልኩ ጊዜ ድረስ ማለት ነው። መጨረሻ ላይ ተቀጣሪዋ እያለች ዋናው መጣ፣ ሴንትራሉ ማለት ነው። ፖሊስ ነው እና እንደ ጠፋ ያስታውቃል። ሹራብ ኮፍያ ምናምን አድርጌ ያለው። ከዛ ሌት እንደሆነ አላውቅም ደውሎ ጥቁር ኪስ ይዛለች፣ እንደ አይነት ኮፍያ አድርጋለች፣ እንደ አይነት ልብስ ለብሳለች እያለ መናገር ጀመር። ለፖሊስ እንደሆነ ገባኝና ወጣሁ። ስወጣ የመኪናው ብልጭ ድርግም የፖሊስ ማለት ነው። እኔም ብሎ አይደለም በእርግጥ እዛ ጋ የነበሩት። ከዛ ምንም ምርጫ አልነበረኝም፣ ዝም ብዬ ወደ ፊት ለፊት ተሻገርኩ። ልክ ስተሻግሬ ሳበቃ እግረኛ አበሻ አገኘው። ከዛ በእናትሽ ስልክ አስደውኝ አልኳት። አረ ዞር በይ ያማታል እንደ ብድነሽ ምናምን አለች። በእናትሽ ጠፍቼ ነው አልኳት፣ ደግሞ ማለት አልነበረብኝ። ከዛ ገላምጣኝ ሄደች። ከዛ አለቀስኩ። ሳለቅስ አልቻለች መሄድ፣ ወደኋላ ተመለሰች። እሺ ንገሪኝ ቁጥሩን አለች። እሷ ጋር ነበር የሞከርኩት። ስልክ አታነሳም አሁንም ማለት ነው። ምንም ምርጫ የለኝም ቆምኩም በቃ ትታኝ ስትሄድ። ከዛ አንድ መኪና ማርቼዲስ ቲና ቲና እያለ ተጣራ ማለት ነው። ከዛ ቲና ነሽ ሲለኝ አዎ አልኩት። ከዛ ሀያት ልካኝ ነው አለ። እንዴት ደስ እንዳለኝ ልነግር አልችልም። እሺ ከዛ ይዞኝ ሄደ ምናምን። ምግብ ልግዛልሽ አለኝ። አይ ምንም አልፈልግም አልኩት። ከዛ ወሰደኝ አደረሰኝ። የደስታ አጋጣሚ የማማ ክስት የአባቷ እህት ጓደኛዋ ነበሩ። በቃ ስራ ቦታ ነው ይዞኝ ሄደው። በቃ የደስታዬን ተጠመጠምኩኝ ምናምን በቃ ቀፌያቸው ማልቀስ ጀመርኩኝ። ቤይሩት ቆየሽ ብዙ? ከዛ በኋላ 2 ዓመት ከ7 ወር ቆየሁ። በፊት ካሳለፍኩት በላይ ብዙ ነገር አሳለፍኩኝ። ግን ራናዊ የሆነሽ? አዎ። ከዛ በኋላ ወደ ኢትዮጵያ ተመልሰሽ መተሽ ልጅሽን አገኘሻት? ልደቷ ከመድረሱ ከአንድ ወር በፊት ለመግባት ፈለግኩኝ፣ ትኬት ቆረጥኩኝ ምናምን። ምን ተፈጠረ? ኮሮና ፖዘቲቭ አሉ። በስመ አብ። ከዛም በቃ ወዴት ደግሞ ልሂድ?
ከዛ በአጋጣሚ የተዋወቅኳት ልጅ ነበረች። እስከምትሳፈር ድረስ ቀድማኝ ነው የተሳፈረችው። እዚህ ቤት ቁጭ በይ፣ አንቺ ከተሳፈርሽ በኋላ ነው ብሩ የሚያልቀው። ከዛ ደስ አለኝ መሄጃ ስለሌለኝ በሰዓቱ። ከዛ እሷን ሸኝቼ ስመለስ በሩን ከፍቶብኝ ገባ ደግሞ አከራዩ ማለት ነው። ለአጋጣሚ እግዚአብሔር ይመስገን እቺ የሄደችው የተሳፈረችው ልጅ ጓደኛ አብራኝ ናት። ውስጥ ምግብ ምናምን ከቤቷ ሰርታ አምጥታልኝ እያበላችኝ ነበረ። ሻንጤን አውጥቶ ወረወረው ውጭ። ምግብ ይዛልኝ የመጣችው ባለትዳር ናት። እና በቃ ምንም ችግር የለውም ባሌ አይተናኮልሽም፣ ጥሩ ሰው ነው፣ ችግር የለውም ና ያለች ይዛኝ ሄደች ቤቷ። እውነትም እንዳለችው ደግሞ ወንድ መጥፎም ወንድ እንዳለ ጥሩም ወንድ አለ። ጤንነት እየተመለሰ መጣ። እነሱ ቤት እንዳለው ድጋሚ ምርመራ ሳደርግ የለብሽም ተባልኩኝ። ቀነ ቀጠሮ ተሰጠኝ። ከዛ ትኬት ምናምን ደግሞ መቁረጫ ብር ኬት ይምጣ። ከዛ ምንም ምርጫ የለኝም፣ ይቅርታ ጠየቅኩኝ። መጀመሪያ ተሰራበት የነበረውን ሰውዬ በቃ ከአንተ ውጭ ማንም ሊረዳኝ አይችልም እና እባክህ ብዬ አልቅሼ ለመንኩት። ከዛ በኋላ $400 ላከልኝ። ወደ ሀገር የገባው የሚገርምክ የገባሁትኝ የማማ ልደት ቀን ነው፣ በእለቱ ማለት ነው፣ በሰዓት ህዳር 19። ከዛ ግን ላገኛት አልቻልኩም። ኳራንታይን ግድ ነው አለኝ አባቷ። በእንደዚህ አይነት ሁኔታ ላይ ስለነበርሽ በዚህ ሰዓት ብታገኛት ጥሩ አይሆንም አለኝ። እሺ አልኩኝ። የዛን ቀን ገባ ወደ ሀገር ቤት ማለት ነው። በጣም አሪፍ። ስለዚህ የብዙዎችን እይታ የሚቀይረውና አስገራሚው ታሪክ ኳታር ላይ ነው ያለውና ወደዛ እንመለሳለን። እስኪ የልጅሽን ቪዲዮ ልጋብዝሽ። በጣም ናፍቀሽኛል። ዛሬ ደግሞ በጣም ነው የተዝናናሁት። አባቴ ስላለ ምንም ነገር እንዳታስብ፣ እግዚአብሔር ከፈቀደ በሰላም እንድትመጪ። የማክዳን ቪዲዮ አይተን መተናል። እናቷ ትዝብት አሁን ያለችው ኳታር ነው። በጣም በአስደናቂ የህይወት ጉዞ ውስጥ ቤሩት የነበራትን የሁለት ዓመት ከሰባት ወር ቆይታ ሰምተን በድጋሚ ደግሞ ኢትዮጵያ መጥታ ልጇን ለማግኘት ጥረት በምታደርግበት ሰዓት ነው እንግዲህ ታሪኩን ቅድም ያቋረጥ ነው። ከዚህ በማስከተል መጨረሻ ላይ ማክዳ እዚህ መጥታ ለእናቷ ብዙ አጓጊ ጥያቄዎች ይኖሯታል። እነዛን ጥያቄዎችም ታቀርባለች። እንደገና ደግሞ ቀሪውን የኳታር ቆይታዋን ትዝብትም ታጋራናለች። በመሀል ግን እኔ ስለ ኢትዮ ቤስት ሪል ስቴት ጥቂት ልንገራችሁ። ኢትዮ ቤስት ሪል ስቴት ቦሌ መሀል የተገነባ በጣም ዘመናዊ ሪል ስቴት ነው። እንደምታውቁት ቦሌ ከምንጊዜውም በላይ አምሮባታል። እዚህ ቦታ ላይ እንግዲህ ኢንቨስት ያደረገ ሰው ቤቱን ቢያከራየው ቢሸጠው የኢንቨስትመንቱ አዋጭነት የተረጋገጠ ነው። በሀገራችን በመጣው የውጭ ምንዛሪ ለውጥ ምክንያት ኢትዮ ቤስት ሪል ስቴት እውነተኛ የ41% የዋጋ ቅናሽ አድርጓል። በዚህም እንግዲህ መጀመሪያ ዋጋውን የሰማችሁ ከ1200 በላይ ከስተመሮች እንዳላችሁ አውቃለሁ። ሁላችሁም መጀመሪያ ዋጋውን ሰምታችሁታል። ከዛ ዋጋ አሁን የ41% ቅናሽ ስላደረገ ከዚህ በፊት በሰማችሁት ዋጋ አይደለምና አሁን የሚሸጠው። ደውላችሁ ባለው የውጭ ምንዛሪ ትስተናገዳላችሁ ማለት ነው። በተረፈ የቀሩትን ቤቶች እየገዛችሁ የኢትዮ ቤስት ሪል ስቴት ቤተሰብ ሁኑ። እኔና ባለቤቴም እንግዲህ የባለቤቴን መኪና ሸኝተን ኢትዮ ቤስት ሪል ስቴት ቤተሰብ ሆነናል ማለት ነው። ወደ ቆይታችን እንመለሳለን። ትዝብት ኢትዮጵያ ገባው
እንደገባው የልጅ ልደት ቀን ብደርስም እሱም መታደም አልቻልኩም ምክንያቱም ኳራንቲን ማድረግ አለብሽ ተብዬ ነበር ብለሻል። ከዛ በኋላ የኢትዮጵያ ቆይታሽና ከልጅሽ ጋር የነበረሽ ግንኙነት ምን ይመስል ነበር? የነበረው ጭንቀት ምናምን በቃ 2 ዓመት ከ7 ወር ቆይተ ወይ ለቤተሰብ ምንም ሳታረግ ጓደኞች ጋር እንኳን መሄድ ፈልገ ትራንስፖርት ማጣት ምናምን በጣም ሞር ጭንቀት ውስጥ ከተተኝ ማለት ነው። እናቴ ጋር በቃ እንደዚህ ቁጭ ብዬ በተቀመጥኩበት ቦታ በላለው ምግብ ትሰጠኛለች፣ በዛው ተኛለው፣ እነቃለው፣ የሆነ ስልኬና ያለው ተኛለ። ላይፌ እንደዛው ነው። የሚገርምክ ነገር እናቴ ጠንካራ ናት ያልኩበት ምክንያት አለኝ። በኢትዮጵያ 30,000 ብር ምናምን ላኩላት በ2 ዓመት ከ7 ወር ውስጥ ይሄን ብቻ ነው ያደረግኩት ለእናቴ ማለት ነው። እና ያንን ብር ስልክ አካውንት ከፍታ አዲስ አካውንት እዛ ውስጥ አስቀምጠዋለች። እሱን ብር አልተጠቀመችው በቃ። እና ያኔ ያስቀመጠችውን ብር ወደ እኔ አካውንት አስገባችሁ ማለት ነው። የምትፈልጊውን አድርጊ፣ ለትራንስፖርት ምናምንም እንኳን ይሆንሻል፣ በቂም ባይሆን እኔ የሰጠሽኝን ብር አላጠፋሁት። ምን እንዴት ሆነሽ እንደምትመጪ እኔ አላቅም። እንዲህ ቆመሽ መምጣትሽ እኔ ያስገርሞኛል። እኔ የምወደው ሙያ ታውቂያለሽ፣ ልማር አልኳት። ከዛ ተማሪ አለችኝ። ከዛ እሺ አልኩኝ፣ ሄድኩኝ፣ ተመዘገብኩኝ። ከዛ ሲጀመር ሄድ በቃ ራሴን እዛ መደበቅ ጀመርኩ ማለት ነው። ጠዋት ወጣለሁ፣ ማታ ገባለሁ። ማታ ስገባ ድካም አለ፣ ረሃብ አለ ምናምን። ማማ ደግሞ መታ ጥምጥም ስትል ማማ በእናትሽ ደክሞኛል፣ ዞር በይ፣ መታቀፍ ትፈልጋለች፣ እንደ ልጅ ትሪት ትፈልጋለች፣ እንዲና ቀሽኛል እኮ ምናምን ትላለች። እና በቃ የምጮህበት ሁላ ቀን አለ። በጣም አግሬሲቭ ሆኜ የምናገራት ቀን አለ። ጥፋት የለባት ልጅ ናት። ከሀገር ወጥቼ ረጅም ጊዜ ርቀት ነው የኖረችው። እንደገና ስመጣ ደግሞ የሚገባት እንክብካቤ ማድረግ አለብኝ፣ በገንዘብም ባይሆን ቢያንስ ፍቅር በመስጠት አልቻልኩም። ቤት ውስጥ ጭንቀት ምናምን በዛ። አንዳንዴ ምን አልኩኝ፣ ፈተናዎቹ የሚበዙብኝ እኮ ከእግዚአብሔር ስለራብኩ ይሆናል ብዬ ደግሞ ማሰብ ጀመርኩኝ። እና ምናልባት ዋጋ እያስከፈለኝ ያለው ከእግዚአብሔር መራቄና ኃጢአቴ ሊሆን ይችላል ብዬ ንስሐ ገባሁ። ቄደር ተጠመኩኝ። 2 ዓመት ሊሆነኝ በቃ ሲል ወደዚህ ሀገር ልመጣ ስል ነው ከዚያ ወጣሁ። ላይፌ እዛና እዛ ብቻ ነው። ጠዋት ሄዳለሁ፣ ማታ ቤት ገባለሁ። ከጓደኛ ጋር መገናኘት የለ ምን የለ። ከጥምቀቱ በኋላ ነው በቃ ተንስሐ ገብቼ ከተጠመኩ በኋላ ማለት ነው። እየተጠመኩ ምናምን ረጅም ጊዜ ከልጄ ጋር በየቀኑ እሷ ጭራሽ ተለውጣ እኔን እሷ እናት እኔ ልጅ ነው የምንሆነው። እዛ ጋር ራሴን አመመኝ ስል ለማልቀስ ስሞክር በመጽሐፍ ቅዱስ እየገዘተች ጭራሽ የሆነ ነገር እያደረገ ማነው እናት ማነው ልጅ ይላሉ በጣም ብዙ ሰዎች እያዩ እውነት በቃ ዝም ብዬ ሳላማትብ ልበላ ስል እጄን እየመታችኝ በስመ አብ በይ አባታችን ነው በያለች እያስተማረች ማማ ስላሴ በጣም ከ3-4 ጊዜ በላይ ሰው በሚረዳበት አምሳል ይገለጹላት ነበር። በር ቆልፋችሁብኝ ሄዳችሁ በር ላይ እያለቀስኩኝ ነይ እኛን ከፍትልሻለን ብለውኝ ሽበታም 3 ሰዎች በር ከፍተውልኝ ቤት አስገብተው አብልተው አስተኝተው ጸጉሬን የደባበሱኝ እንቅልፌን ተኛው ስላሴ ናቸው ሁሉ ነገር። ኢቭን ለእኔ ህልም የሚታያት እሷ ነበረች። ከዛ ህልሙ ሲፈታ በጣም አስገራሚ ነበር የሚሆኑ ቤተክርስቲያን እየሄድኩ ነበር ማስፈታው ህልሙን ማለት ነው። በጣም ማማ ከባድ ሰው ናት። በአጠቃላይ እኔ እግዚአብሔር በቃ ስጦታ ለእኔ ህይወቴ መለወጫ አድርጎ ነው የሰጠኝ እሷን። እና ዘፈን አትስፈኝ ኃጢአት ነው መዝሙር ዘምር ትለኛለች። መዝሙር ስዘምር ደስ ይላታል። እሷን መዝሙር ነው የምትሰማው። ለትምህርት በጣም ፍላጎት አላት። የማጥኛ መጽሐፎቿን እና እስራሷን ይዛ ከልጆቹ ጋር ትጮታች፣ ግን እስራሱና መጽሐፎ ከእጅ አይለይም። ስራ ጀምር የሆነ ስራ እስከምመለስ ቤት ተጸርቶ ፍራሽ ነው ያለን። ፍራሽ አንጥፋ፣ እቃ አጥባ፣ ቤት አጽድታ ወል ብላ ምናምን ትጠብቀኛለች። አይተሃታል ልጅ ደስ እንዲለኝ የምታረገው ያመናጨኳት አይዞሽ ትለኛለች። ኳታር ታዲያ እንዴት ተቀበለችሽ? በዚህ 1 ዓመት ከምናምን ያለሽ ህይወት ምን ይመስላል? ኳታር እግዚአብሔር ይመስገን በብድር ነው እዚህ ሀገር የመጣሁት። ደላለው አመነኝ። እግዚአብሔር ይመስገን እሰጥሃለሁ የመጀመሪያ ደሞዜን ሰርቼ አሁንም እንደ በፊቱ ቢፈጠርስ የሚል ደግሞ ኔጌቲቭ ነገር ነበር ውስጤ። ግን መብራንን እምነት አረኩኝ። ከመምጣቴ በፊት ሱባኤ ገብቼ ምናምን ነበር የወጣሁት። መልሱን ንገሪኝ አይደለም የምልሽ፣ በተግባር አሳይ ወዴት መሄድ እንዳለብኝ አልኳት። ምክንያቱም በፊት የሰራሁበት ሳውዲ ያልኩክ ሰውየው እሱም ቪዛ እያሰራልኝ ነው። 1 ሳምንት ስጭኝ፣ ሊከፈት 1 ሳምንት ቀርቶታል ሀገሩ አለኝ። ተዘግቶ ነበር በዛን ወቅት። ከዛ ይሄኛውም አለ የትኛው ልክ እንደሆነ አላውቅም። መብራን በቃ እርጅኝ አልኩኝ። እግዚአብሔር ይመስገን ሳውዲ ብሄድ ቤተክርስቲያን የለም ነበር፣ እዚህ ግን ስላሴን የመሰለ ትልቅ ቤተክርስቲያን አለ። በጣም ህይወቴንም የቀየረው ቤተክርስቲያን ነው። በቃ መብራን የፈቀድሽውን አድርጊ፣
ልክ ወዳልሆነ እንኳን ቦታ ቢሆን የሄድኩትኝ አንቺ ግን ጠብቂ ከፈተና ያሳለፍኩት ነገር እንዳይደገም እርጅኝ አልኳት። የገባሁበት ቤት ማንም በጥላቻ ማለት የሚተናኮለኝ ሰው አልነበረም። የሆነ ጫና ምልክ ስራ ነበር ብዛት፣ የስራ ብዛት እግሬ እስከመራመድ እስኪያቅተኝ ምናምን ይሆን ነበር የመጀመሪያው ቤት። ከዛ ልጆች ነበሩ። ምንድነው ለጸሎት ጊዜ አጣ። በጣም በጸሎት እግዚአብሔር ይመስገን ብርቱ ሆኜ ነበር ኢትዮጵያ ያለው እና እዛ ቤት ህፃናት ናቸው፣ ይሮጣሉ፣ ካሜራ አለ፣ ምቾት አልተሰማኝም። ጸሎት ምንድን ነው የምታደርግ ይሉኛል ብዬ እየፈራው ነው ውዳሴ ማርያም ጸለይ ነበረው። ከዛ እመብርሃን አንቺን ማመሰግንበት በነፃነት ማመሰግንበት ቤት ውሰጅኝ አልኳት። ከዚህ ቤት በመላ አርገሽ አስወጭኝ አልኳት። ይችን ነገር በውስጤ ነው ያልኩት። ምን ተፈጠረ? እሺ ልጁ አልጋ ላይ ሲጮት የአልጋው ብረት መቶ ጥርሱ፣ የፊት ጥርሱ ተሰበረ። አጠገቡ ቁጭ ብዬ እየተከታተልኩት ነበር፣ ካሜራ ነበረ። አለቀስኩኝ፣ ፈርቼ ጥርስ ነው የተሰበረው። በጣም ሳለቅስ ኖ ተረጋጊ፣ እኔ ሁሉን ነገር በካሜራ ይቻል፣ የአንቺ ጥፋት የለም፣ እየተከታተልሻችሁ ነው፣ ይሄ ከአላህ የመጣ ነገር ነው አለችኝ ማለት ነው። ተመስገን መብራን ተመስገናል። በቃ ይቅርታ፣ ሁላችሁም ጥሩ ናችሁ፣ ልጆቹንም ወዳችኋለሁ፣ ግን ሪስክ አለው ይሄ ነገር፣ ልጆች ጋር እኔ መጠበቅ አልችልም። ጠልቻችሁ ሳይሆን በቃ እንዲህ አይነት ነገር ድጋሜ ከተፈጠረ ለእኔ ከብደኛል። ስለዚህ በቃ ይቅርታ፣ እባክሽን ወደ ሌላ ቤት ቀይሪኝ አልኳት። እሺ ብለኝ በፍቅር ተሰናብታኝ ሸኘች። ሄድኩኝ የገባሁበት ቤት በቃ አክባሪ ማለት አግሬሲቭ ናት፣ ጮሃለች ምናም ምናም፣ ግን የምጠይቀው ነገር ኖ የለም። የስላሴ ነገር የሆነ ሰዓት ላይ አቅሜን ሙሉ አሳየኋት። በቃ ያለችኝን ሁሉ ማድረግ እንደምችል አሳየኋት፣ ባለኝ በሌለኝ አቅም ያልኩክ ቤት ማለት ነው። 2 ሰዓት ወይ 3 ሰዓት ነው መተኛ ያልኩክ ቤት። አልተኛም፣ የታዘዝኩትን ሳልጨርስ አልተኛም። በቃ ጾምም ጸሎቱም ደረጃ 3 እንደዚህ ወደ ላይ ደረጃ ስትወጣ ስትወርድ ነው። ልጆች አሉ ምናምን፣ ምግቡም እኔ ነኝ፣ ሁሉን ነገር ፊቴ ሁሉ ተበላሸ፣ የምግብ እንፋሎት ምናምን። ከዛ ግን በሆነ ነገር አልተግባባንም፣ ወጣው ወጥቼ ቢሮ ሄድኩኝ። ካልመለሳችሁልኝ አለች። 5 ልጆች ምናምን ሞከረች፣ አልተሳካም። ማለት እንደምትፈልገው እንደኔም ሊሆኑላት አልቻሉም። አይ ቲንክ መልሻት አለቻት። ጓደኛ ደግሞ በጣም ነው የምትወደኝ፣ እኔ መልሻት እሷን አለቻት። ምን እንዳለችኝ ታውቃለህ? በጣም አስገራሚው ነገር ቲና አለችኝ፣ ወዳሻለች፣ ስራሽን ወደዋለች። ከእሷ ጋር ሆነን ብዙ ልጆች ስንሞክር እንዳንቺ አልሆኑላትም። ስለዚህ መብትሽን አስከብሪ፣ አሁን የምትፈልጊውን ነገር ጠይቂ፣ ይሄን ካረግሽ እገባለሁ የሚል አይነት ማለት ነው። ከዛ እሺ ያልኩና እኔ ቤተክርስቲያን በወር 2 የሚሆን አንዴ መሄድ ፈልጋለሁ አልኳት ማለት ነው። ከዛ ብሩን ቀስ እያልኩ እያየው ጨምራለሁ ብላለች፣ ግን ቤተክርስቲያኑን በወር 2 ይፈቅዳልሻለች አለች። ገና እንግዲህ ከገባው እዛ ቤት 6 ወሬ ነው፣ ኮንትራት ነኝ። በዛን ወቅት ማን ይፈቀድልሃል ብዬ አላስብም። ተመስገን አልኩኝ፣ ቤተክርስቲያን መሄድ ጀመርኩኝ ምናምን። ወዲያውኑ ደግሞ ምን አይነት ጥያቄ አመጣው? ፈተና በዛብኝ። ፈተና ማለት በቃ ውጊያ ማለት ነው። በቃ የሆነ ከነሱ ጋር አለማግባባት ምናምን፣ ህመም ምናምን፣ በቃ ብዙ አይነት ነገሮች ሲፈጥርብኝ እዛው እየሰራው ምናምን ከመሰላል ላይ እስከ መውደቅ ምናምን፣ በቃ የሆኑ ነገሮች ስራዬ እንዳልሰራ የሆኑ ነገሮች መፈጠር ሲጀምሩ ጸሎት ማድረግ ጀመርኩኝ። ከዛ ምን ብዬ መጸለይ ጀመርኩኝ? መብራን በቃ ስጋ ደሙ እንድቀበል እርጂ፣ ስላሴዎች ስጋ ደሙ እንድቀበል በቃ ጽድቅ የለኝም ያን ለማድረግ ስለመናገሪም ራሱ ይቅርታ፣ ግን ምድነው በሱ ነው አልኩኝ። ከዛ አባታችንን ታውቃቸዋለህ፣ አስተዳዳሪው ንስሐ አባቴ ናቸው። ከዛ አባታችን እኔ አልኩኝ በቃ ፈተና አለ፣ ግን እኔም አልሰለችም በቃ ንስሐውን ለመግባት፣ ግን በቃ ስጋ ደግሞ መቀበል ፈልጋለሁ ስል ቆይ ልጄ ትንሽ ቆይ አሉኝ። እሺ አልኩኝ። አሁንም በቃ ጸበል እያጠመቁኝ አርብ ከቤተ ክርስቲያን በፊት እሳቸው ጋር ሄጄ እንግዲህ አርባ ጥምቀት አያጠምቁም እሳቸው ያው አገልግሎት ስላለባቸው ማለት ነው። ግን ለእኔ ያው ስላሳዘንሽኝ ነው ብለው ያለውበት ሁኔታ ሲያዩ ስንሳም ስገባ ነገሮችን ሲያውቁ ሞራ ዘምልኝና በቃ እኔ አርብ ቤተ ክርስቲያን ከመሄድ በፊት ቀደም እያልሽ እየመጣሽ እያጠመቅሹሽ እንሄዳለን አሉኝ ቤተ ክርስቲያን። ከዛ ጠዋት እሳቸው ጋር እጠመቃለሁ ወደ ቤተ ክርስቲያን እንሄዳለን። ከዛ በእንደዚህ ሁኔታ ትንሽ ጊዜ ቆየው ፈቀዱልኝ የሆሳዕና ዕለት ስጋ ደግሞ ተቀበልኩኝ ማለት ነው። እግዚአብሔር ይመስገን። በቃ ከዛ የኔ ድል ከዛ ጊዜ ጀመረ ማለት ነው። በጣም ይስተካከላሉ፣ ይሆናሉ የማይባሉ ነገሮች እየሆኑ መጡ። በቃ ምንም ነገር ጠይቄ ማጣት የለም። በቃ ለሰዎች ከባድ መስሎ የሚታዩ ነገሮች በቀላሉ እኔ ጋር መፈታት ጀመሩ።
ሰንበት ትምህርት ቤት ተመዘገብኩኝ ደግሞ ስላሴ። ያው በቃ በዛ ህይወት ውስጥ ነው ያለሁት ማለት ነው። እና እዚህ ፕሮሰሴ ወረቀት ምናምን አስተካከለችልኝ። አሁን ግማሽ ላይ ደርሷል። ፍሪላንሰር ሊሆን ማለት ነው ወረቀቴ በራሴ ስም ማለት ነው። አንዳንድ ነገሮች ቢኖሩም ግን በስላሴ ሁሉ እንድል አድርጌያለሁ ልልቅ በአጠቃላይ ማለት ነው። እንደነገርሽኝ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ከተቀበልሽ በኋላ ውስጥሽ ሰላም አለ? መረጋጋት አለ? ጭንቀቶችስ አሉ ወይስ ቀንሰዋል ወይስ ጠፍተዋል? በጣም በቃ ነገሮች በጣም ተቀይረዋል። ስጋ ደሙ ኢቨን ፊቴ ማለት ነው። የሚያቀኝ ሰው ሲያዩ ፊቴን ይመሰክራል። ምንድን ነው እስኪባል ነበረ ማለት ሙሉ ከአይኔ በቀር ይሄ ፊቴ የጭንቀት ነው ብዙ ሰዎች የሚሉት። ፊቴ ብጉር በሚመስል ነገር ሙሉ ተበላሽቶ ነበረ። አሁን ፊቴም የሚጥልሽ ነገርስ? ይህም እስካሁን የለም። በቃ ሰላም ነኝ። ኢቨን ከመቀበሌ በፊት ልቀበል ሁለት ሳምንት ምናምን ሲቀረኝ ሁለት ጊዜ ራሴን ሊያስጠፋኝ ሞክሮ ነበር ውስጤ ማታ እየተነሳው ሲሪየስ በቃ ማለት ተስፋ ቆርጦ የራሱ ተስፋ መቁረጥ ነው መሰለኝ እኔ ጋ ያስተጋባው። ሁለት ጊዜ ነቃው። አንዴ የሽንት ቤት ፍላሽ ይዤ በቃ ጠጩ አጠጩ ትግል የልጁ የአሰር የሽንት ቤት ውስጥ ሆኜ ማለት ነው ፍላሽ ማለት ነው። ከዛ በቃ ጌታዎችን ሰዓት አሳልፈኝ እያልኩኝ መንቀጥቀጥ ጀመረ። ከዛ ቁጭ አረኩትና ስራውን አቁሜ ክፍል ሄድኩኝ። ከዛ ምንም አልጸለይኩም አለቀስኩ ብቻ። ከዛ የሆነ ውስጤ የሆነ መረጋጋት ደግሞ ተሰማኝ ማለት ነው። ከባለቤትሽ ጋር ከልጅሽ አባት ጋር ያላችሁ ግንኙነት? እኔ እነሱ ከተለያየን ያው ማማ እኔ ቤሩት ከመሄዴ በፊት እንዳልኩ ትንሽ አለመግባባቶች ነበሩ። ተለያይታችኋል ማለት ነው? ታዲያ ማን ጋር ነች እሷ አሁን? አባቷ ጋር። እንደ ልብሽ ታገኛታለሽ ልጅሽ? እኔ ከስራም ብዛት ምናምን እኔ የምደውልበት እና እሱ የሚደውልበት ሰዓት እኔ ስራ ላይ ሆናለሁ። እኔ የምደውልበት ሰዓት እሱ ደግሞ የማይገኝበት እየሆነ እኔም ደግሞ እዛ ጋ ያለውን ህይወት እንድትቀበለው ብዙም አልደውልላትም ቶሎ ቶሎ። እኔን እየናፈቀች እዛ ጋ ጫና እንዳያድርባትኝ እንዳትናፍቅ ያን ያህል ቶሎ ቶሎ እንትናለን እንዳረብሽም እዛ ጋ ያለውን ነገር ገብቶሃል አይደል? ያን ከዛ ግን ቶሎ ቶሎ እንትን አይደለም። ግን አልፎ አልፎ ቤተሰቦቼም ጋር ስትሄድ ይደውሉልኛል፣ እህቴ ጋም እናቴ ጋም እሱም ያገናኘኛል አልፎ አልፎ። አሁን ምን አይነት ስራ ነው የምትሰሪው? አሁን ቤት ውስጥ ነው የምሰራው አሁን ላይ። ከዚህ በኋላ ምን ያህል ነው በሰው ሀገር ቆያለሁ ብለሽ የምታስቢው? እኔ በቃ ለማማዬም መስራት ነው ፈልጎ እስከ መጨረሻው እሷ የሆነ ነገር ላይ እስከማያት ድረስ። ይሄን ወረቀት ያሰራውበት ምክንያት አንዱ ይሄ ነው። ቶሎ ቶሎ እየሄድኩ እንዳያት ቶሎ ቶሎ እንዳትናፍቀኝ ማለት ነው። ወረቀቱ ሲያልቅልሽ ትገናኛላችሁ ማለት ነው? ወረቀቱ ሲያልቅ ቢያንስ አንድ አመት እዚህ ቤት ውስጥ ከሞላው ገና መግባቴ ነው። ይሄኛውን ስራ ገና ሶስት ወሬ ነው። ቢያንስ አንድ አመት ሲሞላኝ ፍቃድ ጠይቃለሁ። ደሞዝሽን በትክክል ይከፍሉሻል? ገና ማለት የአራት የአምስት ወር ምናምን በለው የተሰጠኝ ነው እንዴ? ይሄ ማለት እኮ ቶታሊ ከምታወሪልኝ ከቅድሙ ተቃራኒ ነው ማለት። ከዚህ በፊት አራት አምስት ወር ሰርተሽ የሰራሽበትን የሚከለክሉሽ ሰዎች ነበሩ። ዛሬ ግን ያለሽበት ሁኔታ ገና ሳትሰሪ ቅድሚያ አራት አምስት ወር ደሞዝሽን የሚያበድሩ ሰዎች ናቸው ማለት ነው አሁን ያሉት። ጾታዊ ጥቃቱ ምናምን አሁን በእርግጠኝነት የለም አይደል? ከማን ጋር ስተገናኝቼ በቃ ከእረፍት ሰውጣ ቤተክርስቲያን ነው የሚሄደው። አየሽ እንግዲህ ያው መሰረታዊ የሚባሉ ችግሮችሽን ተፈተዋል ማለት ነው። በእርግጥ ሰው ቅዱስ ስጋውና ክቡር ደሙ ሲቀበል ምድራዊ ምቾት አይደለም አላማው። አላማው ሰማያዊት የሆነችውን መንግስት ኢየሩሳሌምን ለመውረስ ስለሆነ እግዚአብሔርም ከፈተናዎች ሁሉ ይታደገው ዘንድ ይረዳዋል። ሰው ደግሞ ዓለምንም እግዚአብሔርንም ሁለቱንም ለሁለቱ መገዛት አይችልም፣ አንዱን መምረጥ አለበት። ነፍሱን የመረጠ ሰው ስጋው ሊጎዳ ይችላል፣ ስጋውን የመረጠ ሰው ነፍሱ ሊጎዳ ይችላል። አንቺ ነፍስሽን ስለመረጥሽ ስጋዊ ፈተና ቢገጥምሽም ሊገርምሽ አይገባም፣ ምክንያቱም ኦልሬዲ ነፍስሽን የመረጥሽው። ግን እግዚአብሔር ደግሞ የነፍሱ በረከት ለስጋ ስለሚተርፍ እየረዳሽ ነው፣ በጎ በጎ ነገሮችን በህይወትሽ እያየሽ ነው። መጨረሻሽ ደግሞ የበለጠ የደስታና የፍስሐ እንደሚሆን አምናለሁ። ከልጅሽም ተገናኝተሽ ሀሳብሽ እንደሚሳካልሽ አምናለሁ። እስቲ አሁን ልጅሽን ወደዚህ ልጋብዛትና እሷ ደግሞ ጥያቄዎች አሏት። አንቺም ይቅርታ ልጠይቃት ትፈልጋለሁ ብለሻል፣ ይቅርታሽን ታቀርቢያለሽ።
የተወደዳችሁ በ0975444441 ወይም በ0975444442 ብትደውሉ ከኢትዮ ቤስት ሪል ስቴት ቤት መግዛት ትችላላችሁ። ልብ በሉ 41% ዋጋ ቅናሽ ተደርጓል በአዲሱ የዶላር ምንዛሪ ምክንያት። ስለዚህ የምትወዱትን ወይም ያዋጣል የምትሉትን ኢንቨስትመንት ለማድረግ ቦሌ መሃል ሚገኝ ከቦሌ ማተሚያ ጀርባ የተገነባ በጣም ምርጥ ኢንቨስትመንት ነው። አሁኑኑ ደውሉ፣ ጎረቤት ነን። ልጅሽን ለማግኘት ዝግጁ ነሽ? አዎ። በጣም ጥሩ። ብዙ ጥያቄዎች አሏት። ሶ ጥያቄዎቿን ለመመለስስ ፈቃደኛ ነሽ? አልሳለሁ። ሰላም በያት እናትሽን ማክዳ። ማማዬ። አቤት። እንዴት ነሽ? ደህና ነኝ። አንቺ እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። አልናፈቅኩሽም? ናፍቀሽኛል። እኔም በጣም ናፍቀሽኛል። ስራ እንዴት ነው? ጥሩ ነው ማማዬ። እማዬ የገባሽልኝ ቃሉነት ነው? ሶስተኛ ክፍል ሲሆን ትመጫለሽ? አዎ። አንቺ ጸሎት አድርጊልኝ። ጎበዝ አይደል ስትጸልይ? ጸሎት አድርጊልኝ። እኔም ደግሞ በሶስተኛ ክፍል ስትገቢ ለመምጣት የሚቻለኝን ሞክራለሁ። እሺ? እሺ። እናቴ ካሳለፍኳቸው ልደቶች በጣም የማትረሹና ደስተኛ ያደረገሽ የትኛው ነው? ቴንኪው ካርዷ እስካሁን አለች እጄ ላይ የሁለት ዓመቷ እና እሱን ብዙም ትውስታ ስላለኝ በቃ እሱንም እያየው ነበረ መጽናናው ረጅም ጊዜ። ማይረሳኝ እሱ ነው። እኔ በጣም የተደሰትኩብሽ ቀን እንዳለ ታውቂያለሽ? እስኪ ገምች መቼ ይመስልሻል? በጣም የተደሰተችበት ቀን ዛሬ ይመስለኛል። ነው እንዴ? አውሪያት፣ ንገሪያት። ዛሬ ነው? አዎ ዛሬ ነው የተደሰትሻ? የአንድ ገጠመኛ አለ የምትነግርሽ ለእኛ ያጫወተችን። በመጀመሪያው ቀን አንቺ ከኢትዮጵያ ስትወጪ ቻፕስቲክሽን አስቀምጠሽ ነበር የሄድሽው። ከዛ እኔ እዛን ጊዜ ህፃን ልጅ ስለሆንኩ ተደበቅኩና ቻፕስቲክሽን ተቀባሁት። ግን እናቴ እዛ ሄደሽ ስራውን ስሰሪ ደስ እያለሽ ነው የምትሰሪው? አዎ ማማዬ፣ ምክንያቱም እዚህ ሀገር ሰርቼ የሚሰጡኝ ገንዘብ ላንቺ ለትምህርት ቤት ላንቺ አንዳንድ ነገሮች ማስተካከያ እንደማደርግ ሳስብ በጣም ደስ ይለኛል። ግን አንቺ አጠገቤ ስለሌለሽ ስለምትናፍቅኝ ይከፋኛል እንጂ ደህና ደስተኛ ነኝ። እሺ። ከበዓላት ሁሉ ቤቴ በሆንኩ ብለሽ የተመኘሽው በዓል መቼ ነበር? አዎ እኔ ሁሉንም በዓላቶች ቤቴ ብሆን ደስ ይለኛል። ይበልጥ ደግሞ ፋሲካ፣ ምክንያቱም ከማማ ጋር ፋሲካ በጣም ትውስታ አለን። ቤተክርስቲያን አብረን እንሰግድ ነበር። በየቀኑ ነበር እንትን በዓሉ እስከሚመጣ ድረስ የምንሄደው። ከልጅ ጋር በደንብ ጊዜ ሰጧት ብዬ የማስበው ያንን ጊዜ ስለሆነ የፋሲካ ጾም ጊዜ፣ እሱን ጊዜ መሆን እወደዋለሁ። በጣም ሲከፋሽ ከማን ጋር ነው የምትማከሪው? በጣም ሲከፋኝ ከማብራን ጋር ነው የምመካከረው። መቤቴን ተወጃት የለ ማርያምን፣ በቃ እሷ ጋር መካከራለው። ስትናፍቂኝ አደራም ምለው ደግሞ ከሁሉም በላይ ደግሞ ለስላሴ ለማርያም ማለት የምፈልገው ነገር ካለ ጠንካራ እንድሆን እንዳይከፋኝ ለማርያም ሁሌ ከእሷ ጋር እነጋገራለሁ፣ ለእሷ እነግራታለሁ። ከሰው በበለጠ ከእሷ ጋር እማከራለሁ። ግን በሰው ከተባለ ደግሞ ከእህቴና ከወንድሞቼ ጋር አወራለሁ ሲከፋኝ። ማክዳ፣ ከዚህ በኋላ ባላት ዘመን በፍጹም እንድታረገው የማትፈልጊው ነገር ምንድን ነው? እንዳትዋሽ፣ ለእግዚአብሔርም ለሰውም ታማኝ እንድትሆን እፈልጋለሁ። ከዛ ይልቅ ደግሞ ዓለማዊ ልጅ እንድትሆን አልፈልግም። እንዳታረገው የምትፈልገው ያው እንዳትዋሽ ነው ብለሻል። በዋናነት ደግሞ አንድ የምታረገው ነገር እድሜ ልኳን አንድ ነገር ብታረግ ቢባል ምን ብታረግ ደስ ይልሻል? እስከ ሕይወት ፍጻሜዋ ሳይቋረጥ ከስጋ ደሙ ባትለይ ደስ ይለኛል። አንድ እንድትረዳልሽ የምትፈልጊው ነገርስ ምንድን ነው? እንደምወዳት፣ እንደምሞትላት።
በጣም ግሩም። አሁን የመጨረሻዋ ሰዓት ላይ ደርሰናል። ልጄን ይቅርታ መጠየቅ ፈልጋለሁ ብለሻልና ይቅርታ በያትና እሷም ደግሞ የምትልሽን እንሰማለን። ማማ እያውቃለሁ ብዙ ጊዜ አስከፍችሻለሁ። ሌሎች እናቶች ልጆቻቸውን በሚንከባከቡበት መንገድ እኔ ለአንቺ ያን ነገር አላደረግኩም። ያ ሁሉ ሳረግ የነበረበትን ምክንያት አንቺ ታውቂያለሽ። በዛ ሰዓት ሲያመኝ ስለነበረ ሲጨንቀኝ ስለነበረ አንቺም ትረጅኝ ነበረ። ጎበዝ ነሽ፣ አስተዋይ ነሽ። ግን እኔ ደግሞ ሁሌ በጣም ውስጤን ሲጎዳኝ ስለነበረ ያን ጊዜ ሳደርጋቸው የነበሩት ነገሮች በቃ ልጄ ከዚህ በኋላ ያለ ዘመኔን ሙሉ አንቺም ከዚህ እድሜሽ ጀምሮ ያለውን ጊዜ በሙሉ እያጠፋሁትን ነገር አስተካክዬ ደስተኛ እንድትሆኝ አደርግሻለሁ፣ እክስሻለሁ። ግን እስካሁን ድረስ ላደረግኩሽ ነገር ልጄ ላልተረዳዎች ጊዜያቶች በጣም ይቅርታ ይቅርታ አረግሽልኝ። እኔ ተከፍቼብሽ አላቅም። በአንቺም ደስተኛ ነኝ። ደግሞ አስከፍተሽኝ አታውቂ። በዚህ አጋጣሚ ምናልባት ለልጅሽ አባት ወይም ለቀድሞ ባለቤትሽ ለአቶ ሄኖክ ማለት የምትፈልጊው ነገር ካለም እድል ስጥሽ ትዝብት። ሌላው የምፈልገው ነገር ጠንካራ አባት ነው፣ ጎበዝ አባት ነው። ሁሌም የምተማመንበት ነገር በልጁ እንደማይደራደር ነው። እኔ ኢቨን እናቴ ጋር ትቻት ነው ማማን ወደዚህ ሀገር ስመጣ ሄዶን የወሰዳት። ለማንም መስጠት አይፈልግም እኔ ከሌለው። በቻለው መጠን እኔ ከልጄ ለመራቅ ስሞክር እሱ እንድቀርብ እያደረገ ባለማወቅ አስቀይሜው ከሆነ አሳዘኛው ከሆነ ይቅርታ ጠይቀዋለሁ። እጅግ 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 በጣም ከልብ እናመሰግናለን እህታችን ትዝብትና ህፃን ማክዳ። እንግዲህ በዛሬው ልጄ ናፈቀኝ ዝግጅታችን በደንብ የተጠጋገባችሁ ይመስለኛል። ፕሮግራማችን በዚሁ ያበቃል። በ0975444441 ወይም 42 እየደወላችሁ የተወደዳችሁ የኢትዮ ቤስት ሪል ስቴትን ቼክ አድርጉት። የቀሩትን ጥቂት ቤቶች ወስዳችሁ ጎረቤት እንድንሆን ጥያቄን አቀርባለሁ። ልጄ ናፈቀኝ ይህን ይመስል ነበር። ልጆቻችሁ ከናፈቋችሁ በ9115 ደውሉ፣ አሊያም እዚህ ስር ባለው ሊንክ ሙሉ የዶንኪ ቲዩብ አገልግሎቶችን ታገኛላችሁ። ሁላችሁንም ከልብ እናመሰግናለን። ቸር ያቆየን።